ሰላም እንደምን አላችሁ የዩቲዩብ ቻናል ተከታታዮች ዛሬ ይዤላችሁ የመጣሁት እንግዲህ በኦንላይን ገንዘብ መንሰራበትን ዌብሳይት ይዤላችሁ ነው የመጣሁት። የዛሬውን ቪዲዮ እንግዲህ ለየት የሚያደርገው እንግዲህ ይህ ዌብሳይት እንግዲህ በፓዮኒር የሚከፍል ዌብሳይት ነው። በጣም የሚገርም ዌብሳይት ነው። የተለያዩ ስራዎች የምትሰሩበትን አይነት ዌብሳይት ነው። እንዴት እንደምትሰሩ ሁሉንም በዚህ ቪዲዮ አሳያችኋለሁ። ለቻናሌ አዲስ ከሆናችሁ እንግዲህ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ፣ እንዲሁም ጥያቄ ካላችሁ ደግሞ ከታች ኮሜንቱ ላይ ኮሜንት ማድረጋችሁን እንዳትረሱ። ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዳችን በፊት የዌብሳይቱን ሊንክ ከታች አስቀምጬላችኋለሁ። ዌብሳይቱ እንግዲህ እንደምታዩት ክሊክ ወርከርስ ይባላል። የዌብሳይቱን ሊንክ ከታች ነክታችሁ ወደዚህ አይነት ፔጅ ነው የሚወስዳችሁ ማለት ነው። ይሄ ሆም ፔጁ ላይ ነው። የተለያዩ ስራው ኦፍላይንም እንደምታዩት ኦፍላይንም መስራት ትችላላችሁ ይላችኋል። የተለያዩ ሪኳየርመንቶች አይፎን ያስፈልጋችኋል ወይም ደግሞ አይፓድ ወይ አንድሮይድ ዲቫይስ ያስፈልጋችኋል ይላችኋል። እንዲሁም ደግሞ አፕ አላቸው ማለት ነው። አፓቸውንም በአፓቸው ሞር ገንዘብ መስራት ትችላላችሁ ከዌብሳይቱ ይልቅ ማለት ነው። ሳይን አፕ እናደርጋለን። ሳይን አፕ አድርጋችሁ ከጨራረሳችሁ በኋላ ሳይን አፕ ፕሮሰሱን እንግዲህ አለፍ አደርገዋለሁ። ምክንያቱም ብዙዎቻችሁ ሳይን አፕ እንግዲህ የሚያቅተው ሰው ያለ አይመስለኝም። ሳይን አፕ አድርጋችሁ ከጨረሳችሁ በኋላ እንደ ኢንትሮ እንደዚህ አይነት ኢንፎርሜሽን እንድታስገቡ ይጠይቃችኋል። ያ ኢንፎርሜሽናችሁን እናስገባለን ማለት ነው። በደንብ ካስገባችሁና ከጨረሳችሁ በኋላ እንግዲህ ቬሪፋይም እንድታረጉ ይጠይቃችኋል። ቬሪፋይ አድርጋችሁ ከጨረሳችሁ በኋላ ወደ እንደዚህ አይነት ፔጅ ነው የሚወስዳችሁ ማለት ነው። እንደምታዩት አቬሌብል ጆብ ሁለት አቬሌብል ጆቦች አሉ። እንደምታዩት አንዱ ጀስት ፕሪትሬኒንግ ነው። ሁለተኛው ደግሞ $1.50 የሚከፍል ነው ማለት ነው። ቪዲዮ ክሪኤሽን ነው። ቪዲዮ ነው ክሬት የምታደርጉት $1.50 የሚከፍለው። ይሄኛው ግን ፕሪስክሪኒንግ ማለት እንደ ካስት እንደመደረግ ማለት ነው። ለዛ ስራ ለተለያዩ ስራዎች ካስት እንደመደረግ ብላችሁ አስቡት። እሱን እንሞክረዋለን። ፕሪስክሪኒንግ ማለት ያው አሁን ለምሳሌ አንድ ቪዲዮ ወይም ደግሞ ፊልም ሰሪ መጀመሪያ ፊልሙን ከመስራቱ በፊት እንደ ለፊልሙ አሪፍ መሆኑን ለማየት ፕሪስክሪኒንግ የሚባል ነገር አለ። ይሄም እንደዛ ነው ማለት ነው። የተለያዩ ሰርቬይ ስራዎች ወደ እናንተ ከመለካቸው በፊት እንደዚህ አይነት ፕሪስክሪኒንግ ያዘጋጃሉ ማለት ነው። ይሄኛውን እንትን ካለፋችሁ ጥያቄዎች ከተጠይቃችሁና እንትን ካላችሁ በኋላ ለስራው ስራዎቹ ፕሮቫይድ ይደረግላችኋል ማለት ነው። አሁን የምናደርገው እንግዲህ ይሄንን ቴስት እንወስዳለን። ቴስቱ እንግዲህ ብዙ የሚቆይ አይደለም ይላል። ቴስቱን ወስደን ከዛ እንደምታዩት ከታች ኮንፈርሜሽን ኮድ ይጠይቀኛል ማለት ነው። ሰርቪውን ከጨረስኩኝ በኋላ የሚሰጠኝ ኮድ አለ። እሱን ልክ ከጨረስኩኝ በኋላ ኮዱን አስገባለሁ ማለት ነው። ሰርቪው እንደምታዩት ይሄ ነው እንግዲህ ምንድነው ዲቫይስ ያለክ ይለኛል። ላፕቶፕ እና ስማርትፎን እንዲሁም ደግሞ ካሜራ አለ ኮይ ምናምን ነገር እውነቱን ትክክለኛውን ነገር ምክንያቱም ከይጠይቃል ጥያቄ ከዛ ጋር የተያያዘ ነገር ስለሆነ ትክክለኛውን ነገር ታስገባላችሁ። እንደምታዩት ቴንኪዩ ብሎ ኮድ ሰጠኝ ማለት ነው። ኮዱን እዚህ ጋር አንተን ላለው አስገባለሁ። ስራውን ጨረስኩኝ ማለት ነው። ይሄ የመጀመሪያው ፕሪስክሪኒንግ ነው። ይሄ እንግዲህ ወደ ሌሎች ስራዎች ወደ አካውንቴ እንዲላክልኝ ያደርግልኛል ማለት ነው። ለኔ የሚሆኑ ስራዎች ይሄ ብቻ አይደለም ሌሎችም አሉ ማለት እንደዚሁ እንደ ፕሪስክሪኒንግ ወይም ደግሞ ከስራዎቹ በፊት እንደ ቴስት ይሰጣቸዋል ማለት ነው። ሞር ስራ የምታገኙት በእንደዚህ አይነት ነው። ይሄኛው ጀስት እንደ ፕሪስክሪኒንግ ነው እንጂ ገንዘብ ምንም አይከፍላችሁም ማለት ነው። እንደምታዩት there is no further job available ይላችኋል። እንደምታዩት ይሄኛው እንዳልኳችሁ ቪዲዮ ክሪኤሽን ነው። በሞባይላችሁ ወይም ደግሞ በዲቫይሳችሁ ቪዲዮ ክሬት አድርጋችሁ እንግዲህ ገንዘብ ይከፍላችኋል ማለት ነው። ይሄኛውን አምናሹር ይሄኛውን ስራ አይ ቲንክ በጣም ብዙ ሰዓት የሚፈጅ ስለመሰለኝ አልሰራሁትም። ነገር ግን መሞከር ከፈለጋችሁ ጀስት በተሰጣችሁ ኢሜል አድሬስ ቪዲዮውን ሰርታችሁ መላክ ነው። ስቴፖቹን ስቴፕ ባይ ስቴፕ ይነግራችኋል። እሱን ከጨራርሳችሁ እና እርግጠኛ ከሆናችሁ በኋላ ሴንድ ጆብ ብላችሁ ቅድም እንደላኩት መላክ ነው ማለት ነው። ከዛ ቪዲዮውን ቼክ አድርገው ሪቪው አድርገው ይመልስላችኋል ማለት ነው። እስቲ ሌላ ደግሞ ስራ የምታገኙበትን መንገድ ልንገራችሁ። ሁለተኛው እንደምታዩት
ፋይንድ ሞር ጆብ የሚለውን ስትነኩ እንደዚህ አይነት ፔጅ ላይ ነው የሚወስዳችሁ። ሶ ይሄኛውም እንግዲህ UHRS አሰስመንት ነው። ሶ ይሄኛው አሰስመንት እንግዲህ እንዳልኳችሁ ከUHRS የመጣ አሰስመንት ነው። ሶ የነሱን ስራዎች እዚህ ላይ ለማግኘት እንዳልኳችሁ እንደ ፕሪስክሪኒንግ እንደ ቴስት ማለት ነው። መጀመሪያ ይሰጧችኋል ይሄንን በነፃ ይሄን ትሰራላችሁ። ከዛ በኋላ ያንን መልሳችሁን አይተው ደግሞ ሌሎች ስራዎች የUHRS ስራዎች ይመጣላችኋል ማለት ነው። ሶ ይሄኛውም እንግዲህ ገንዘብ ሞር ለማግኘት ከፈለጋችሁ ይሄንን አሰስመንትም መውሰድ ይኖርባችኋል ማለት ነው። አሰስመንቱ እንደ ቅድሙ አይነት ነው፣ ነገር ግን ይሄኛው ትንሽ ረዘም ያለ ነው። ሶ ጀስት ኢንስትራክሽኑን አንብባችሁ ከጨረሳችሁ በኋላ ጀስት የስ ብላችሁ መጀመር ነው ማለት ነው። ሶ ለምሳሌ አሁን የመጀመሪያው ቤዚክ እንግሊሽ ሪኳየርድ ይላል። ሶ እንግሊዘኛችሁን ቼክ ለማድረግ ይጠይቋችኋል። እንግሊዘኛ ብዙ ፐርፌክት ሳይሆን ያው በቃ እንግሊዘኛ የማትችሉ ከሆነ ምናልባት ስራዎቹንም ላታገኙ ትችላላችሁ ማለት ነው። ሶ ይሄ ሁለተኛው እንግዲህ ይሄ ነው። ሶስተኛው እንግዲህ ገንዘብ የምታገኙበት መንገድ ኢንቪቴሽን ነው። ሶ ሰዎችን ኢንቫይት ስታደርጉ እንግዲህ ኮሚሽን ታገኛላችሁ ማለት ነው። ሶ እንደምታዩት $5 5 ፓውንድ 10 ሪፈር ያደረጋችሁ ሰው 10 ዩሮ ሲሰራ እናንተ 5 ፓውንድ ይከፈላችኋል ማለት ነው። ሶ ይሄ በጣም የሚገርም ነው። በጣም አሪፉም አይ ቲንክ ይመስለኛል። ሶ ይሄኛው እንግዲህ ሶስተኛው የገንዘብ ማግኛ መንገዳችሁ ነው ማለት ነው። ሶ ሪፈር ለጓደኞቻችሁ እያደረጋችሁ ገንዘብ መስራት ትችላላችሁ። ሌላው እንግዲህ አይ ቲንክ ብዙዎቻችሁ ማወቅ ትፈልጉት ዊዝድሮ ሜቶዱን ነው። ሶ ዊዝድሮ ሜቶዱን አሁን አሳያችኋለሁ። እንዳልኳችሁ ፓዮኒር ነው የሚጠቀመው። ሶ ፓዮኒር አካውንታችሁን እዚህ ጋር ሊንክ ማድረግ ይኖርባችኋል ማለት ነው። ሶ ፓዮኒር አካውንት ከሌላችሁ እዚሁ ላይ ሄዳችሁ ክሬት ማድረግ ትችላላችሁ ማለት ነው። Till I get up, time is barely on our side. I don't wanna waste what's left. The storms we chase are leading us, and love is all we'll ever trust. Yeah, no, I don't wanna waste what's left. And on we'll go, through the wastelands, through the highways, till my shadow turns to sun rays. And on we'll go, through the wastelands, through the highways. እንደምታዩት ኮንፊርም ፓዮኒር አካውንት ዳታ የሚለውን እንጫናለን ማለት ነው። ሶ ይህንን ስትጫኑ እንግዲህ ቀጥታ ወደ ፓዮኒር ፔጅ ነው የሚወስዳችሁ ማለት ነው። ሶ እሱን እንጫናለን። ሶ እንደምታዩት ሳይን አፕ ፔጁ ላይ ነው ቀጥታ የወሰደኝ። ሶ ሳይን አፕ አካውንት ከሌላችሁ ጀስት ሳይን አፕ ማድረግ ትችላላችሁ። ካላችሁ ደግሞ ጀስት ሳይን ኢን እዚሁ ላይ አድርጋችሁ መጨረስ ነው ማለት ነው። ሶ ይሄን ይመስላል እንግዲህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ኔክስት በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው ቻው።